ሰላም የኑሮን በዘዴ ተከታታዮች በዛሬው የኑሮን በዘዴ ፕሮግራማችን ስኳር ድንች የስኳር በሽታን እንዴት ማከም እንደሚችል የሚያሳይ ቪዲዮ ይዘን ቀርበናል ተከታተሉን የስኳር ህመም በእንሱሊን ማጠርና በደም ውስጥ የሚገኘው የስኳር መጠን ከልክ በላይ በመብዛት የሚመጣ በሽታ ነው ብዙ የስኳር በሽታ አይነቶች ቢኖሩ በጣም የተለመዱት ታይፕዋን፣ ታይፕቱና በእርግዝና ጊዜ የሚኖር የስኳር በሽታ ነው ይህ በሽታ ስኳር ወይም ጉልኮስ በደም ውስጥ ከመጠን በላይ ሆኖ ሲገኝ የሚከሰት ነው የዚህ ችግር መንስኤው ከቆሽት የሚመነጨው ኢንሱሊን የተባለ ሆርሞን ጭራሽ መጥፋቱ ወይም መጠኑ መቀነሱ ወይም ደግሞ የሚያከናውነው ስራ ሲሰናከል ነው ግሉኮዝ ከደም ወደ የአካላት ዋሳት ውስጥ በመግባት ቢያንስ እንደ ነዳጅ ሆኖ ለሰውነት የሚያገለግል ንጥረ ነገር ወይም የምግብ አይነት ሲሆን ይህንን ለማድረግ የኢንሱሊን መኖር ወይም ኢንሱሊኑ ስራውን በሚገባ ማካሄድ አለበት ጉልኮስ ከተለያዩ የምግብ አይነቶች ለምሳሌ ያክል እንደ ስንዴ ዳቦ እንጀራ ድንች ስኳርነት ካላቸው መጠጦች ከመሳሰሉት ሊገኝ የሚችል አስፈላጊ የሆነ የምግብ ክፍል ነው መጠኑ በደም ውስጥ ከልክ በላይ እስካልሆነ ድረስ ጎጂነት የለውም ምግብ ከተወሰደ በኋላ ግሉኮስ በደም ውስጥ በርከት ብሎ በመገኘት ቆሽ ኢንሱሊንን እንዲያመነጭ አድርጎ ጉልኮሱ ከጥቅም ላይ እንዲውል ያደርጋል ሆኖም ግን በኢንሱሊን እጥረት ወይም የስራ መሰናከል የተነሳ ጉልኮስ በደም ውስጥ በብዛት የሚኖር ከሆነ በሰውነት ላይ የተለያዩ ጉዳቶችን በማምጠ ጣት መታመምን ያስከትላል በዚህ ጊዜ የስኳር ህመም ይከሰታል ታዲያ ይህን የስኳር ህመም በቤት ውስጥ ለማከም ስኳር ድንችን በመመገብ የሚከተሉትን ጥቅሞች ማግኘት ይችላሉ ስኳር ድንች በደማችን ውስጥ ያለውን የስኳር መጠን በመቆጣጠር ረገድ ትልቅ ሚናን ያለው ሲሆን የኢንሱሊንን ሀይል የመቆጣጠር አቅምም አለው ለዚህም ነው እንድንመገበው የሚመከረው እንዲሁም ስኳር ድንች በውስጡ ለሰውነታችን ጠቃሚ የሆነውን ቫይታሚን ኤ የያዘ ነው ይህ ቫይታሚን ኤ ደግሞ በሰውነታችን ውስጥ ያለው ኢንሱሊን ተመጣጣኝ እንዲሆን ያደርጋል ታዲያ ይህን ጥቅም ለማግኘት ስኳር ድንችን እንደሚከተለው መጠቀም ይችላሉ የመጀመሪያው የበሰለ ስኳር ድንችን ቆራርጦ ግማሽ ሙዝና ፕሮቲን የመጨመር አቅም ያለውን እርጎ በማደባለቅ እለው ላይ የተፈጨ ቀረፋና ዝንጅብልን መነስነስ ከዚያም በደንብ አዋህዶ መመገብ ነው ሁለተኛው የበሰለ ስኳር ድንችን ከተቀቀለ ስፒናች ጋር አንድ ላይ አድርጎ በማደባለቅ መመገብ በዚህ ጊዜ ግን የሚጠቀሙት ዘይት መጠነኛ መሆን አለበት የመጨረሻው ስኳር ድንችን ከሾርባ ጋር አድርጎ መመገብ ይህም ከምስርና ከካሮት ጋር ተቀላቅሎ የተሰራ ሾርባ ውስጥ የበሰለ ስኳር ድንችን በመጨመር መመገብ ነው ስለተከታተላችሁን እናመሰግናለን